ስሜ ባይሌ ወንዴ ነው የሚባለው። ስራ ኃላፊነት የደንበጫ ከተማ አገልግሎት ስራ አስኪያጅ ነው። ያው በተለያየ ምክንያት ያው ውሃ ችግር በመኖሩ ምክንያት ብዙ ቦታዎች ላይ ስናስቆፍር የቆየ ግን ያው በቂ ውሃ ባለማግኘታችን ወደዚህም የገባን የካቲት አንድ አካባቢ ነው የገባን። ተሻለ ውሃ ተብሎ ነው የተገኘው። ያንስ እዚያው ላይ ፓምፕ ቴስቱን ቁፋሮ እንዳለቀ ተሰርቶለት በሰከንድ 24 ሊትር ይሰጣል። ይሄ በጣም ከፍተኛ ውሃ ነው አሁን ባለው ደረጃ ላይ። ያው 100% የከተማውን ህዝብ በእኛ ደረጃ ስታንዳርድ መሰረት ማለት አንድ ደረጃ 3 ከተማ አገልግሎት ስታንዳርድ 60 ሊትር ከፍተኛው አንድ ሰው በቀን ማግኘት አለበት ነው የሚለው። በዚያ ልክ ላይ ደርስ ይችላል። ግን ደግሞ አሁን ያለበትን አሁን ምንሰጠ ያለን በሳምንት በሁለት ሳምንት ነው። ግን ደግሞ በተሻለ መልኩ ማዳረስ ይችላል እና ይሄ ያለ ማለት ያው ችግሩን በስፋት ይቀርፍልናል። ከዚህ ተከትለን ያው ቀሪ ደግሞ ያው አንድ ጉድጓድ እንደሚቆፈር ክልሉን ቃል ስለገባልን ያ ተተቆፈረ ሁሉንም ታያያዝ ያው የከተማን ችግር በቀላሉ እንፈታለን። አሁን ያለው ለከተማው ያመነጨ እየሰጠን ያለ 4.5 ሊትር ናት በሰከንድ ልታመነጭ። እሷን ነው የምናመርት። ያው ሌት ተቀን ነው የምትገፋ። ያችን በየሰፈሩ በየሽፍቱ በየሳምንት በሁለት ሳምንት እየዞረች ነው የምትሰጥ። ያው ያንን ያው ሰው እያገኘ ነው ማለት አይቻልም። ከምንም እንዲያው ነው እንጂ ያው ውሃ እየጠጣ ነው ማለት አይቻልም። ዞሮ ዞሮ ግን ከምንም ያችን መቆም ስላለባት ያችን በዚያ መልኩ እየሰጠን ያለንበት ሁኔታ ነው ያለ። እኛ አሁን ባለው የፍጥነቱ ጉዳይ ነው የሚወስነን። ፍጥነቱ የምንለው ቅድም ባልነው አግባብ ክልሉም ባሰበው አግባብ ዋናው ስራው የመስመር ዝርጋታ ስራው ነው። ከዚህ ባለፈ ምናልባት ኤሌክትሮ መካኒካል ስራዎች ላይ ጄኔሬተር፣ ፓምፕ፣ እዚያ ትላልቅ እቃዎች አሉ። እቃዎች በቅርብ ላይ ይገኙ ይችላሉ። በአብዛኛው ከውጭ የሚገቡ ስለሚሆኑ ምናልባት ይህንን የወሰደው ድርጅት አውስኮድ ነው ተቋራጩ። አውስኮድ በቅርበት ካላገኘ ትንሽ ሊረዝም ይችል ይሆናል ብለን እናስባለን። ግን ደግሞ በቅርበት ካለ ስራው ኦልሞስት ይሄ ከተዘረጋ ሌላው የግንባታ የቤት ስራና የታንከር ግንባታው ረጅም ጊዜ አይወስድም። ያስ እስከ መስከረም እንደዚህ ይጠናቃል ብለን እናስባለን። ግን ደግሞ እቃው የሚገኝ ከሆነ ያን ያህልም ላይ ወስድ ይችላል። አሁን ትልቁ ነገር እቃዎቹ በቅረቢያ የማይገኙ እቃዎች አሉ። ብዙ ጊዜ ከውጭ የሚመጡ አሉ። አስቀድሞ አሁንም እየረዱን ያለ በተለያዩ ፕሮጀክቶች ላይ ያሉትን እቃዎች እያሰባሰቡ እያስገቡ ነው ያለ። አውስኮድ እያመጣ ነው ያለ እና በዚህ መልኩ ፈጥነ እንፍታ እያልን ያለ። በዚያ የሚገኝ ከሆነ አጭር ጊዜ ነው የሚወስደው። ካልሆነ ግን ያው ቅድም ባልነው አግባብ ትንሽ እነዚህ እቃዎች ወደ ኋላ ሊጎትቱ ይችላሉ እንጂ ሌላው ስራው ቀላል ነው፣ ባጭር ጊዜ ያልቃል። ህዝቡም ብዙ ነገር ያው ታግሶን ችግሩን ተቋቁሞ እዚህ ደርሷል። አሁንም ያለችው እንደው ለከተማችን ህዝብ ይችን ቀን ሁሉም ሰው እንደ በጀመረው ልክ አሁን ብዙ ሽማግሌዎች ተመርጠው እነዚህ ናቸው ሰፊ ስራ ሰርተው እየታገሉ እየደገፉን ያለ ይችን ቀንም በዚህ ልክ ከተማው ህዝብ ቢተባበረን ቢያግዘን በአጭር ጊዜ ሰርተን ከተማ ውስጥ ተጠቃሚ ይሆናል፣ መፍትሄውን ባጭሩ ይገኛል የሚል ነገር አለ እና ይችን መልእክት ሁሉም ሰው በትዕግስት ደግፈን እኛንም እነዚህ የሚሰሩ ልጆች አይዟችሁ ቢል ትልቅ እንትን ነው የሚል ሀሳብ ነ ይህን ለማስተላለፉ። ስሜ የአማረ ገደፎ እባላለሁ። ኃላፊነት የመጠጥ ውሃ አቅርቦት የስራ ሂደት አስተባባሪ ነው። በአጠቃላይ ይሄ ስለዚህ ፕሮጀክት ማለት የምፈልገው የተጀመረም ያው ባህላዊ ቅድም እንደተነገረ በየካቲት አንድ አካባቢ ጀምሮ ነው የተጀመረ እና ጉድጓዱ ወደ 200 ሜትር ጥልቀት አለው። በሰከንድም የዛን የተሞክሮ በ24 ሊትር በሰከንድ ነው የሚሰጠው በቴስት እንደተሞከረው ማለት ነው። ያው ቁፋሮ እንግዲህ ይሄ አጠቃላይ የመስመር ዝርጋታው ጉድጓዱ የተጀመረ 30 ቀን ነው በባለፈው ወር 30 ጀምሮ በሁለት ቀን በቴክኒክ ወይም እንትኑ ኤክስካቫተር በምሽት ነው ሁለት ቀን ቁማር። ከዛ ውጭ ግን በበዓላት ቀን ካልሆነ በስተቀር ሙሉውን ቀን በቁፋሮ ላይ ነው የሚውለው ማለት ነው። እና ጥልቀቱ እንዳጠቃላይ ወደ ስር 1 ሜትር ነው የሚጠልቀው። ስፋቱ ደግሞ ሜትር ከሀያ ነው አጠቃላይ ያለው የኤክስካቫተር የሚቆፍረው ማለት ነው። ይሄ መሆኑ ደግሞ ለቴክኒክ ስራው በጣም አድቫንቴጅ አለው። ሰፋ ማለት እና ጥልቀት መኖር ማለት ነው። የተለያዩ መኪኖችን በሚገቡ ጊዜ ከጉዳት ፓይፕ ላይም ጉዳት አያገኘው። ከዛ በተጨማሪ ስፋት መኖሩ ደግሞ እንደፈለጋቸው እያንቀሳቀሱ ቤንድ በሚሰራበት ጊዜ በጣም እንትን እንዳይደባቸው ለዛ ያገለግላል እና መስመሩንም ከጉዳት ይከላከልለት ይችላል ማለት ነው። በዋናነት እንደ አጠቃላይ
ሲታይ ግን አሁን የደንበጫ የውሃ የከተማው የውሃ ጥረት አለ ወደሚባል ደረጃ ራሱ አይሄድ ነበር። ምን የሚያመረቁ የርማንቱ ራሱ የወረደው 50 ሺህ ህዝብ አለ ተብሎ ቢጠበቅ ወደ ሚኒመም ሪኳየርመንቱ ነው ያሟላል የሚባለው። ይህ እንኳን ራሱ 24 ሊትር በሰከንድ የሚሰጠው ማለት ነው። እና ይሄኛው ከመጣ አጋጣሚ አሁን ያለን ደንበኛ ካስተመራችን ወደ 3200 ምናምን አካባቢ የሚሆን ደንበኛ ነው ያለን። ለዛኛው ይሄ ሪዘርቬር ላይ እንደገባ በቃ ማክሲመም 90% ፈተምሮ ይጠበቃል። እስካሁን ድረስ ያው ይህን ያህል ገጠመ የሚባል ችግር ባይኖርም አንዳንድ አርሶ አደሮች ላይ ያው የዘር ቀድመው የዘሩ ሰዎች አሉ። ከእነሱ ጋር እየተነጋገር በሽማግሌም በእንትን እያስተመን ዋጋም ተተምኖላቸው የተከፈላቸዋለ። አሁንም በስምምነት ላይ ደግሞ ከእነሱ ጋር እየተነጋገር ነው ያለ።